በዚህ ሁሉ ፕሮሰስ ግን ምን ተማርኩኝ? ለጀነሬሽኑ ምንድነው ማስተላለፈው? ኢንተርኮርስ ላይ ነው፣ ጂማ ላይ ነው። ትልቁ ደስታ ያለው ዶፓሚን ነው። ተማሪውን በትክክል አይማርም፣ እናትን ልጇን በትክክል አታሳድግም፣ አባትን በትክክል ልጁን አሳድግም። የሆኑ ሰዎች ተቆጣጥረውናል፣ በሚዲያ በፖለቲካ ተቆጣጥረውናል። ማንንም ብሌም ማድረግ የለብንም። እንደ ሶስ እንዲሆኑ ዶፓሚን እንዲለቀቁ የተሰሩ ናቸው። እነዚህን ፕሮፐርሊ ካልተጠቀምናቸው ያጠፉናል። በተርሙ ዶፓሚን ይባላል ያንን የሚለቀው። ለምሳሌ እኔ እዚህ ጋር ቁርአን ከምቀራ ፌስቡክ ባይ ደስ ይለኛል። እኔ ኖሬ ለዲኔ ካልጠቀምኩኝ፣ ለቤተሰቤ ካልጠቀምኩ፣ ለአጋሪ ካልጠቀምኩ፣ ለብቻ መማሪ ምን ጠቀም ስለሌለው ገና በሩን ከፈትኩት ነው። የኑሮን ወደ በሩ ወደ አንድ ስቴፕ ከፈልኩ ነው እንጂ ስኬት ብዬ ማስበው አይደለም። የጀመርከውን ነገር መጨረስ አንድ ስኬት ነው። አልሐምዱሊላህ ረብ አለሚን አልቋል። ግን ለቀጣዩ ስኬት በር መክፈቻ እንጂ የበለጠ ነገር አይደለም። በዚህ ሁሉ ፕሮሰስ ግን ምን ተማርኩኝ? ለጀነሬሽኑ ምንድነው ማስተላለፈው? ያኔ ለምን ሱቅ አልቀረሁም? ከጨረስኩ በኋላ ለምን ጠቅላላ ሐኪም ሆኜ አልቀረሁም? ከጨረስኩ በኋላም የሰና አእምሮ አንድሮ ቀዶ ሕክምና ከተማርኩኝ በኋላ ለምን ጥናታዊ ጽሑፍ መጻፍ አስፈለገ? ለምን ወደ ዓለም መሄድ አስፈለገ? ጎልና ፍላጎት ነው። እንዳልኳችሁ ሶስቱ ፕሪንሲፕል ናቸው። እኔ ኖሬ ለዲኔ ካልጠቀምኩኝ፣ ለቤተሰቤ ካልጠቀምኩ፣ ለአጋሪ ካልጠቀምኩ፣ ለብቻ መማሪ ምን ጠቀም ስለሌለው ወደ ዓለም ከፍ ማት አለብኝ ብዬ ነው ያን ከፍ ያደረኩት። በዚህ መሀል ግን የተማርኳቸው ነገሮች ምንድን ናቸው? ሶስቱም ሳይገጽላችሁ ሁላችንም ለራሳችን ኃላፊነት አለብን። ማንም ሰው ለማንም ሰው ኃላፊ አይደለም። እኔ ስለ እኔ ማንም ሰው አያገባውም ስላችሁ እኔ አባቴ ወንድሞቼ መውቃችንም ራሴን ላይፍ ራሴን ሞስ ነው። ሌላኛው ደግሞ ትግስት ነው ያየሁት። ትግስት አስፈላጊ ነው እና መጽናት አስፈላጊ ነው። እዚህ ዓለም ላይ ቀላል ነገር አላየሁም፣ ቀላል ነገርም የለም። አሊሞቹ እንዳልኩ ከዛ አልጨምርም። ያው ቁርአኑም ያለው ነው ፈስተኢኑ ቢሰብር ወሰላት ነው። መጽናት መታገስ ነው። አንድ ነገር ከጀመርን በኋላ ለምሳሌ ሃይስኩል ያላችሁ ተማሪዎች እንዴት እንደምታነቡ፣ እንዴት እንደምትሰሩ፣ እንዴት ሃይስኩል ማድረግ እንዳለባችሁ ማንም አይነግራችሁም። ራሳችሁ ናቸው ፈልጋችሁ የምታገኙት። ለዛ በትዕግስት የምትፈልጉትን ለመድረስ መውደቅ አለ፣ መነሳት አለ፣ መጣራት አለ፣ ብዙ ነገር አለ። ግን የምትፈልጉትን ለመድረስ ትዕግስት ያስፈልጋል። ሌላ ደግሞ ማሰብ ያለባችሁ ይሄ ትውልድ አሁን ላለው ጀነሬሽን ሪስፖንስብል ነው፣ ሪስፖንስብል ነው። በቃ ኃላፊነት አለባችሁ። በተለይ እናትና አባቶች ኃላፊነት አለባችሁ። አሁን ያለው ነገር ቅድም በጣም ሲወራ ነበረ፣ የሆኑ ሰዎች ተቆጣጥረውናል፣ በሚዲያ በፖለቲካ ተቆጣጥረውናል። ማንንም ብሌም ማድረግ የለብንም፣ ማንንም ብሌም ማድረግ የለብንም። እኛንም ፕሮፐር ሊጠቀም ያለብን ፌስቡክ፣ ቴሌግራም፣ ሁሉም ጥቅም አላቸው፣ ራት አላቸው። እኛን የሚጠቅመንም ፓርት መጠቀም ያለብን ለእኛ መጣላት ለእኛ እንትን ምክንያት መሆን የለበትም፣ መጥፎ ነገርም መሆን የለበትም። ሶስት ነው ሶስት ነው። ልክ እንደ ይሄ ሞርፊን ይሄ ጫት አልኮል ለሚባለው ይሄ ፌስቡክ ቴሌግራም ሶስት ነው። ለምንድን ነው ሶስት የሚሆነው? አንጎላችን ስራ የሚሰራው በኬሚካሎች ነው። በተርሙ ዶፓሚን ይባላል ያንን የሚለቀው። ለምሳሌ እኔ እዚህ ጋር ቁርአን ከምቀራ ፌስቡክ ባይ ደስ ይለኛል። ለምንድን ነው? ፌስቡኩን ሳየው ዶፓሚኖች ይለቁልኛል። አይምሮ ደስ የሚል ነገር ደስታ ማለት ትልቁ ዶፓሚን ያለው ኢንተርኮርስ ላይ ነው። ኒካ እንትን ጂማ ላይ ነው ትልቁ ደስታ ያለው ዶፓሚን የሚመጨው ሴትና ወንድ ሲገናኝ ማለት ነው። ያ ኬሚካል ዶፓሚን ይባላል። እሱ በየሌቭሉ አለ። ለዛ እነዚህ ፌስቡኮችም ሱሱ እንደ ሱስ እንዲሆኑ ዶፓሚን እንዲለቁ አድርገው የተሰሩ ናቸው። እነዚህን ፕሮፐርሊ ካልተጠቀምናቸው ያጠፉናል። የጠፉ ዓለሞችም አሉ። በዚህ ምክንያት ሶሻል ሚዲያ ነው የመንንም እነ ሊቢያንም ሊያጨርስ ያበቃቸው። በሱ ነው የተሰራጨው ኤቭሪቲንግ። ለዛ ያንን ነገር ፕሮፐርሊ ካልተጠቀምነው ተማሪውን በትክክል አይማርም፣ እናትም ልጇን በትክክል አታሳድግም፣ አባትም በትክክል ልጁን አያሳድግም። ለዛ ይህንንም ሱስ ይህን ሶሻል ሚዲያ ፕሮፐርሊ መጠቀም አለብን። ለምሳሌ እኔ የሆኑ ሶስት አራት ወር ላይ ምንም አይነት ሚዲያ አልተጠቀምኩም ልል እችላለሁ። የሆነ ፈተና ሰሞን ላይ ሶስት አራት ወር ምንም አይነት ሚዲያ አልተጠቀምኩም፣ ቴሌግራም ብቻ ነው የተጠቀምኩት። ያን ካደረኩኝ ወደቄ ነው ፎከስ ካደረኩ። ለዛ ሶሻል ሚዲያውንም ሌሎች ሱሶችንም አስወግደን በተለይ ያንጉ ጀነሬሽን
ካልተባበረን ካልተጋገዘን ወደ ዲኑ ካልተመለሰን ያለብንን ችግር ሰዎች ላይ ያመካኛል አንስተካከል ኢንላህ ላ ይገይሩ ማ ቢቀውም ሐታ ይገይሩ ማ ቢአንፉሲሂም እያንዳንዱ ኢንዲቪጁዋል ካልተቀየረ በስተቀር አላህ ይሄን ኮሚኒቲ አይቀይረውም ለዛ ሁሉም ኢንዲቪጁዋል ሪስፖንሲብል ነው እያንዳንዱ ሰው የራሱ ኃላፊነት አለበት ማንም ላይ አመካኝም ወቢላሂ ተፊቅ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ